ምንም አካውንት ሳትከፍቱ ቢግነር ከሆናችሁ እና ስለ ሁኔታው ማየት ከፈለጋችሁ crypto.com አሁን ማሳያችሁ ዌብሳይት ላይ crypto.com ላይ ስትገቡ ፕራይስ የሚል አለ። እዚህ ጋር እንደምታያችሁ ፕራይስ hopefully you can see the screen ፕራይስ የሚለው ላይ ስትገቡ cryptocurrency ይሄ እንግዲህ without having account ማድረግ የምትችሉት ነገር ነው። without having account እኔ አሁን ኦሬዲ ሎጊን ስላደረኩኝ ነው እንጂ without having account እነዚህ ነገሮች ሁሉ ማየት ይችላላችሁ። አካውንት ሳትፈጥሩ ምንም ነገር ክሬት ሳታደርጉ ፕራይሶችን የክሪፕቶዎችን ፕራይስ እዚህ ላይ በቀላሉ ማየት ይችላላችሁ የየቀኑን ማለት ነው። እንግዲህ ክሪፕቶከረንሲ ላይ ካስተያየት very volatile ነው። volatile ስለሆነ እንግዲህ እቺን ዛሬ ከመጣሁኝ አይቀር ላሳያችሁ ብዬ ነው እንጂ I'm so busy I have to go right now actually ግን እቺን ላሳያችሁ ብዬ ነው። ባለፈው ሳሳይ አልታየንም ስክሪኑ ምናምን ስላላችሁ አካውንት ሳትከፍቱ ለቢግነር ነው without going to Robinhood, Coinbase ወይም ደግሞ ጀሚኒ ባይናንስ ላይ አካውንት ክሬት ሳታረጉ ምንም ሴትአፕ ሳታረጉ if you want to see the cryptocurrency እንትኖችን ማየት ስትፈልጉ ማለት ነው ፕራይሱን ማየት ስትፈልጉ ስለ ክሪፕቶከረንሲ እያንዳንዱ ማጥናት ስትፈልጉ እያንዳንዱ ኢንፎርሜሽን ኮይኖቹ ላይ የገባችሁ ማየት ስትፈልጉ this is the best ለጀማሪዎች if you are experienced traders like I said you have many options bunch of applications አሁን እነዛ ሰዎች ምንም ልምድ የሌላቸው ሰዎች እዛ ውስጥ ገብተው ልክ መዋኘት ውቅያኖስ ውስጥ ገብተው እንደመዋኘት ነው እና ኮንፊውዝ እንዳትሆኑ የሆነ አፕሊኬሽን ሰው ስላደረገ ብቻ ገብታችሁ በጣም ብዙ ኢንፎርሜሽን too much information ስለሆነ yes screen upgrade yeti so you have many options እና እሱን እዛ ውስጥ ገብታችሁ ብዙ ሰዎች ኮንፊውዝድ ይሆናሉ። ነገር ግን ለማጅ ከሆናችሁ ገና if you are beginner for stock investment ወይም ደግሞ cryptocurrency investment cryptocurrency ላይ ትገቡና crypto.com ላይ ቅድም እንዳሳያችሁ ነው እዚህ ጋር ትገቡና ፕራይስ ላይ ስትሉ ቢትኮይን ስንት ነው ዛሬ ለምሳሌ 52172 ነው። ኢተሪየም 2885 ነው አሁን ያለው ከ10 ደቂቃ በኋላ ፕራይሱ ይቀየራል እንደምታውቁት this is as of now right now as of this minute ነው ይሄ ፕራይስ እንግዲህ ለዚህ ነው ክሪፕቶከረንሲ በጣም ቮላታይል ነው የምንለው ማለት ነው። ቴተርም እዚህ ጋር እንደ BNB ሶላና XRP ካርዳኖ ዋና የሚባሉት ዶጅ ኮይን እነዚህ ነገሮች ሁሉ ፖሊጋን ሺባ ኢኑ ብዙ ሰው ገንዘብ ያገኘበት ነው። ለምሳሌ ቢትኮይን ካሽ ዳይ እነዚህ ሁሉ እንግዲህ like I said last time thousands of coins ነው ያሉት እና በቀላሉ crypto.com ላይ ገብታችሁ ሊስት ኦፍ አሴትስ ማየት ይችላልላችሁ። አንድ ጥቅም እሱ ነው። ምንድነው ማርኬት ላይ ያሉትን ማየት ይችላልላችሁ። እንግዲህ እንደምታዩት እዚህ ጋር 398 ፔጅ ነው ያለው። you can tell that how the world is going to digital market በጣም ብዙ ኮይኖች every time እየወጡ ነው ማይን ይደረጋሉ። እንግዲህ ባለፈው ቪዲዮ ስሰራ how we are creating cryptocurrency ማይን እንዴት እንደሚደረጉ ሁለት አይነት መንገዶች እንዳሉ አስረድቻችኋለሁ። like one is from scratch the other one is ያሉትን ኮይኖች ሞዲፋይ ማድረግ እሱ ነው እና ለዚህ ነው አዳዲስ ማርኬት ውስጥ የሚገቡ ኮይኖች አሉ። ለዚህ ነው እነዚህ ትሬዲንግ ፕላትፎርሞች ብዙ ጊዜ አፕዴት እያደረጉ ይመጣሉ ማለት ነው። አዲስ ኮይን ሲመጣ አዲስ ኮይን ያስገባል። ለምሳሌ ክራነር ወደ 200 ኮይን አለ 210 250 ሊሆን ይችላል አዳዲስ ሲጨምርና እነዚህ ነገሮች አሉ። አሁን ዛሬ ላሳያችሁ የፈለኩት ዋናው ነገር ባለፈው ብዙ ሰው ጥያቄ ስለጠየቀኝ እነዚህን ሊስቶች ካረግ ሊስት አሁን ቢትኮይን is the first as always እና well known ነው ቢትኮይን። አዳዲሶች ግን ከዚህ በፊት ኢንቨስት አድርጋችሁ ለማታውቁ ሰዎች ይሄ ጥሩ መረጃ ነው። ምንድነው ቢትኮይንን ለምሳሌ ስታዩ እዚህ ጋር የአንድ ሰዓቱን እንቅስቃሴ ማየት ይችላልላችሁ። የ24 ሰዓቱን ማየት ይችላልላችሁ። 7 days 1 month 3 months all ስትሉት ለምሳሌ እዚህ ጋር አሁን 2015 ላይ ወደ ቅድም እንዳልኳችሁ ነው በሳንት ቤት ሁሉ የነበረበት አለ 68 ሺህ ሁሉ የገባበት ጊዜ አለ እና የአንድ ቀን ብቻ ወይም የ7 ቀን የ24 ሰዓቱን ለማየት ከፈለጋችሁ ለምሳሌ ዛሬ 52 ሺህ ነው እንደዚህ ሲንቀሳቀስ ነበር። ከዛ ቻርቱን ከማየት ባሻገር ምን ማድረግ ስላላችሁ ቢትኮይን ላይ ስለ ኢንፎርሜሽን ኤቭሪ ኢንፎርሜሽን እዚህ ጋር
እንግዲህ እኔ I'm just taking one example ቢትኮይን ለሁሉም ኮይኖች እየገባችሁ እንደዚህ ማለት ስላላችሁ ስለ more information እየገባችሁ as long as you can read እና time እስካላችሁ ድረስ you have bunch of information you can teach yourself ስለዚህ በዚህ መልኩ ለጀማሪዎች ይሄ በጣም ጥሩ ዌብሳይት ነው how much is bitcoin today how much bitcoin worth how can I buy bitcoin እንግዲህ እነዚህ ኢንፎርሜሽኖች መጠቀም ትችላላችሁ ማለት ነው እንግዲህ this is digital world guys you have everything online ሌላው ማርኬት ላይ ስትገቡ ቢትኮይን የት ነው እየተሸጠ ያለው የትኛው አፕሊኬሽን ላይ ነው የሚለውን ማየት ይችላልችሁ ባይናንስ ላይ ነው ለምሳሌ crypto.com ላይ አሁን ያለውበት ነው ኮይንቤዝ ኤክስቼንጅ ጌት.io የሚባል አለ እነዚህ አሁን የት እየተሸጠ እንደሆነ ሶሻል ኒውስ አለ አሁን ስታክ ማርኬት እና እንግዲህ ሁሌ እንደምለው ስታክ ማርኬት እና ክሪፕቶከረንሲ ላይ ኢንቨስት ከማድረጋችሁ በፊት በጣም ኒውስ በጣም ወሳኝ ነገር ነው ሪሌትድ ኒውስ አዲስ ህግ በወጣ ቁጥር ዛሬ አንድ ፖለቲከኛ የሆነ ነገር ባለ ቁጥር ማርኬቱ በጣም ይዋዥቃል ለዚህ ነው እነዚህ አይነት ኢንቨስትመንት ላይ ካላችሁ you need to update yourself by information ማለት ነውና ኒውሱን እዚህ ላይ ከቢትኮይን ጋር የተገናኘ ማንኛውም ኒውስ እንደምታዩት ሌተስት ኒውስ ታያላችሁ ማለት ነው you don't have to first search all over the place ሄዳችሁ ኦንላይን ላይ you have too much information ኢንተርኔት ላይ ቅድም እንዳልኩት ነው ውቅያኖስ ውስጥ ገብቶ እንደመዋኘት ነው ኢንፎርሜሽናችሁን ስትሪም ላይን አድርጋችሁ እዛ ላይ ፎከስ ካላደረጋችሁ በስተቀር you have too much information you will be confused ስለዚህ አትሊስት ፎከስ አድርጉና ይሄ ዌብሳይት የሚጠቅማችሁ ምንድነው ፎከስ አድርጋችሁ ስለ አንድ ኮይን ማወቅ ትችላላችሁ ማለት ነው እንግዲህ ይሄ all about bitcoin ነው ለምሳሌ እኔ አሁን ቢትኮይን ላይ ስላሳየዋችሁ ነው እንጂ you can do for anything ለምሳሌ ሶላና ወይም ካርዳኖ ላይ ከፈለጋችሁ ለምሳሌ አሁን ካርዳኖ ወይም ዶጅ ወይም ደግሞ ሺባ ኢኑ ብዙ ሰው የሚወደው ሺባ ኢኑ ላይ ገብታችሁ አሁን ለምሳሌ እዚህ ላይ ገብታችሁ ስለ ሺባ ኢኑ ኤቭሪቲንግ ማወቅ ትችላላችሁ ማለት ነው ከሪሌትድ ኒውስም ማየት ትችላላችሁ ማለት ነው ስለዚህ thousands of coin ያሉት እንዳልኳችሁ እዛ ላይ ገብታችሁ ማየት ትችላላችሁ ዛሬ እንግዲህ IRS አካውንት እንዴት እንደሚከፈት ነው ለማሳየት ነው የገባሁት ወደ ክሪፕቶከረንሲ ሳላስበው ገብቻለሁ ማለት ነው እና አንድ ነገር ማሳያችሁ ዋች ሊስት ማለት thousands of coin ነው ያሉት ሁሉንም ማየት አትችሉም እዚህ ጋር ጊዜም የላችሁም መርጣችሁ ዋች ሊስቷን ብቻ ማየት ትችላላችሁ አሁን ለምሳሌ እዚህ ጋር ዋች ሊስት ውስጥ ያስገባዋቸው ጥሩ የሚባሉ ጥሩ ናቸው ብዬ ማምናቸውን ኮይኖች ለብቻ ያስቀምጥኳቸው ናቸው ለምሳሌ ቢትኮይን አለ ኢተሪየም አለ ቲተር አለ BNB ሶላና XRP ካርዳኖ እንግዲህ ሁሉም የየራሳቸው ፊቸር አላቸው ሺባ ኢኑ ዶጅ ኮይን ላይት ኮይን እነዚህ የመሳሰሉት እንግዲህ አስትሪክሱን እንደምታዩት እዚህ ጋር ኦሬንጅ ፌቨራይት ውስጥ ያስገባዋቸው ናቸው ኦሬንጅ አስትሪክስ ካሳየት ጋር እነሱም ብቻ ነው ስንነሳ ኤቭሪዴይ ማየት የሚችለው ማለት ነው ሁሉንም ማየት ስለማልፈልግ እና ዋች ሊስት ውስጥ ማስገባት ትችላላችሁ ማለት ነው እንግዲህ በአጠቃላይ ይሄ ነው ፕራይሱን ማየት የምትችሉት እንደዚህ ነው ልክ ስትወስኑና ጥሩ ኢንፎርሜሽን ካገኛችሁ ራሳችሁ ከተማራችሁ እያንዳንዱ ኮይን ምንድነው እንቅስቃሴውን ትሬንዱን ካጠናችሁ በኋላ ነው ወደ ኢንቨስትመንት ሂዱ ብዬ ነው መክረው ገና ሰው ስላደረገው ብቻ ዛሬ ኢንቨስትመንት አድርጉ ሰዎች እየመጡ ኢንቨስት አድርጉ ስላሏችሁ ገንዘባችሁን መክሰር የለባችሁም you have to have a very good knowledge ኢንቨስት ለማድረግ due diligence ያስፈልጋልና ያንን የምትጀምሩት እንግዲህ እንደዚህ ከዚህ ነው ካምፓኒ ሁኔታ ታጠናላችሁ ፕሮፊታቢሊቲውን አትራፊ ካምፓኒ ነው ወይ ማን ነው ኦን የሚያደርገው ካምፓኒውን ክሪፕቶከረንሲው እንዴት ነው የተፈጠረው አላማው ምንድነው የወደፊቱ ትሬንዱን ታያላችሁና እነዚህ ነገሮች አጥንታችሁ ዲቴይልስ ሰርታችሁ ስትወስኑ ነው አካውንት ከፍታችሁ ወደ ኢንቨስትመንት ብራችሁን ከባንክ ወደ ፕላትፎርሙ ማስቸጋገር መጀመር ያለባችሁ after you learn something ነው